ዛሬ በደክድክ እንግዲህ ከተማችን ውስጥ ካሉ ወጣት የሥራ ፈጣሪዎች መካከል ኢንተርኔትን በመጠቀም ወይንም ኦንላይን ኮርሶችን መውሰድ የሚያስችል ድረገጽ ከሰሩ ወጣቶች ጋር ቆይታ ይኖረናል። ሰላም ዳግም፣ ሰላም ኤርሚያስ፣ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እስቲ እናንተ ስለናንተ እንደካችሁ ዩኒቨርሲቲ ተማሪዎች ናችሁ አይደለ? ተናገሩ፣ የምን ተማሪ እንደሆናችሁ። እኔ ሜካኒካል ኢንጂነሪንግ አምስተኛ ዓመት ተማሪ ነኝ። እኔ ኤሌክትሪካል ኢንጂነሪንግ ተማሪ ነኝ፣ እዛው 5 ኪሎ ግቢ አምስተኛ ዓመት። እሺ፣ እና እንዴት ይሄን ድረገጽ ለመስራት እንዴት አሰባችሁ? ያ ፍሬሽ ተማሪዎች ያለን እንግዲህ እኛው ያው ግቢ ውስጥ ያየናቸው አንዳንድ ችግሮች ነበሩና የመጀመሪያው ነገር ምንድነው ተማሪዎች ከተለያየ ቦታ ነው የመጡት፣ ግን ኢኳል የሆነ ኤክስፖዠር ስለማይኖራቸው ለሰብጀክቶቹ በጣም የተለያየ የእውቀት ደረጃ ነው የሚኖረውና ያን ትንሽ ለማስተካከል ተማሪዎች ቱቶር ማድረግ አሰብን ማለት ነው። ከዛ ተነስተን ዩቲዩብ ቻናል ክሬት አድርገን ቪዲዮዎችን እየሰራን ለማስተማር ሞክረን ነበረ። ብዙ አልተሳካልንም፣ ግን ከዛ ነበር መንሻችን የነበረው ያኛው ነበር ማለት ነው። እስቲ እንደ አዲስ ወጣት ስራ ፈጣሪ ስትሆኑ ያን ነገር ይህን ድረገጽ ለመስራት ያስቸገሯችሁ ችግሮች? ስንጀምር እሱ እንዳለው የጀመርነው ላይክ በቮለንተሪሊ የተስተዋሉትን ችግሮች እንዴት መፍትሄ ማምጣት እንችላለን ብለን ነበር የጀመርነው። ሶ ቮለንተሪሊ ነው እኛም የምንሰራው፣ ሌሎችም ተማሪዎች ቱቶሪያል እንዲሰሩ እና በቪዲዮ አድርገው እንዲሰሩ ቮለንተሪሊ ነበር። ግን ቮለንተሪዝም ብዙ አልንቀሳቀስ ብሎ ነበር፣ ከዚ መኒ ኢዝ ኖት መኒ ኢንቮልቭድ ስላልነበረ ሰስተናብሊቲው በጣም ለስ ነበረ። ሶ ዊ ሃድ ቱ ፋይንድ አ ዌይ ሰስተናብል እንዲሆን ካፒታል ነው ኢመን ኢንቮልቭ ማድረግ ነበረበት። ታዲያ የፋይናንስ ችግሩን ለመፍታት ምን አደረጋችሁ? ያ ሰው መጀመሪያ እንደነገርን ቮለንተሪ ስለሆነ እየተንቀሳቀሰ የነበረው ምንም አይነት ሬቨኑ ዴቨሎፕ የሚያደርግ ራሱን አፕዴት ማድረግ የሚችል ቢዝነስ ኢንጂን አልነበረ ነው። ሶ ዶት የሚባል ካምፓኒ አለ፣ ዲጂታል ኦፖርቹኒቲ ትረስት የሚባል ኢትዮጵያ ውስጥ ካምፓኒ አለው እና የካናዳ ኤንጂኦ ነው እና እነሱ እኛ ግቢ መጥተው የተወሰነ እንቅስቃሴ ነበረ፣ እዛ ላይ ኢንቮልቭ አደረግን፣ ተወዳደርን፣ ሶስተኛ ወጣል። ከዛ በኋላ ያን ይዘን ያን ክሬዲቢሊቲ ይዘን ICT የመወዳደር እድል አግኝተን ነበረ። ICT ኤክስፖ ላይ የመወዳደር ሳይሆን አክቹሊ የመሳተፍ እድል አግኝተን ነበረ። እዛ ላይ የነበረው ሪስፖንስ በጣም አሪፍ ነበረ። ስለዚህ እነዛ ነገሮች ወሰድን እና አንዳንድ ኢንቨስተሮችን ቢዝነስ ፕሮፖዛል ስለሰራን ኦልሬዲ እሱን መበተን ቻል ማለት ነው እና አክሰፕት ያደረጉ የተወሰኑ ኢንቨስተሮች ነበሩ። ከዛ ከነሱ ጋር መስራት ጀመረ። አገኛችሁ? አገኘ ማለት ይቻላል። አሁን ስታዲስ ከረንትሊ እንዳለ ኢንቨስተርስ ኢንቮልቭ አድርገን ካምፓኒ ፎርም አድርገናል። ፔሊስ ያደረግ ነው ሰርቲፊኬት ፕሮቫይድ ማድረግ ስላለብን ሰርቲፊኬት ፕሮቫይድ ለማድረግ ደግሞ ብቃት ማረጋገጫ ያስፈልጋል። እነሱን ሁሉ ስቴፖች ሆንን እና እንደ ትሬኒንግ ሴንተር ሆነን አሁን ላይሰንስ አለን፣ ሰርቲፊኬትን ፕሮቫይድ ማድረግ እንችላለን። ስለዚህ ኮርስ የምንሸጠውን ማዘጋጀት ነበረብን። ለሱም 5 ኮርሶች ኦልሬዲ ተሰርተው አልቀዋል እና ቱቶሪያሎችም ፍሪ ቱቶሪያሎች ለዩኒቨርሲቲ ተማሪዎች እናዘጋጀውን ወደ 4 ቱቶሪያሎች አዘጋጅተናል። አራውንድ 200 ቪዲዮስ አዘጋጅተናል። ኤዲት እያደረግን አፕሎድ ማድረግ ብቻ ነው ይቀረን ማለት ነው። እስቲ መቼ ነው አሁን ስታዲስ ኦንላይን የደረገጹ ላንች የሚደረገው መቼ ነው? Yeah, so within these 2 weeks, ከአምስት ኪሎ ዩኒቨርሲቲ ጋር በምንነጋገር ላንች እናደርጋለን ብለን እናስባለን። ግን ኦልሬዲ ተማሪዎች 25 ተማሪ እንደ ቴስት ወስደን እያሰለጠን ነው። ወደ 545 አካባቢ ሰብስክራይበሮችም አሉን ማለት ነው። እና within these 2 weeks እንግዲህ አፕ ኤንድ ራኒንግ ይሆናል ብለን እናስባለን ማለት ነው። ታዲያ ወደፊት አሁን ስታዲስ ምን ለማድረግ አስባችኋል? ያ ሶ ኢን ዘ ሎንግ ራን ኮሌጅ ሀብ ነው ማድረግ ያሰብነው። በጣም የምናምንበት ቪዥን የኛ ሁለት ፎልድ ነው እና የመጀመሪያው ነገር ምንድን ነው ተማሪዎች በእውቀት የጎለበቱ መሆን አለባቸው። እንደዛ ከሌለ ዲፕ የሆነ ቼንጅ ሊመጣ አይችልም ብለን እናምናለን። ሁለተኛው ነገር ደግሞ በስኪል እናምናለን። ስኪል ኮምፒውተር ማኒፕሌሽን ስኪል ማለት ነው እና ኮምፒውተር ማኒፕሌሽንን በመጠቀም ኢንተርኔት የማየው በመጠቀም ሰዎች በጣም እስከዛሬ ታይቶ በማይታወቅ ፍጥነት ስራዎችን ኤፊሽንትሊ መስራት ይችላሉ ብለን እናስባለን ማለት ነው እና ኤቪደንሱም ደግሞ ነዛ ነው። ለምሳሌ በ15 ደቂቃ በ20 ደቂቃ የሶስት ቀን ስራ ልንጨርስ እንችላለን። ስለዚህ ያን በመጠቀም እኛ አገራችንም እንደገና ደግሞ ወጣቶችን እኛ ያለን ጄኔሬሽን በጣም ወደ ትልቅ ወደሆነ ኤፊሽንሲ ፕሮፌሽናል ኤፊሽንሲ ማሳደግ ሀሳብ ነው ያለን ማለት ነው። በጣም አመሰግናለሁ ለቆይታችን። መልካሙን ሁሉ እመኛለሁ። መልካም የስራ ዘመን። እሺ፣ ቴንክ ዩ።